በሚሊዮኖች የሚከፈልባቸው ውድ በሀገራችን ኢትዮጵያ መገኛቸውን ያደረጉ ትምህርት ቤቶች ሰላም ሰላም ውድ የላሚቶ ቤተሰቦች አና ነኝ በዛሬው የመዝናኛ ቪዲዮአችን አምስት ውድ የሚያስከፍሉ ቅንጡ የሀገራችን ትምህርት ቤቶችን በቀደም ተከተል ይዘንላችሁ መጥተናል እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ አምስተኛ ሊሴ ገብረ ማርያም በሀገራችን ውድ ተብለው ከተቀመጡ ትምህርት ቤቶች መካከል በአምስተኛ ደረጃ ላይ የሚገኘው ሊሴ ገብረ ማርያም ትምህርት ቤት ሲሆን ይህ ትምህርት ቤት የሚገኘው ቸርችል ጎዳና አጥቢያ ከጥቁር አንበሳ ትምህርት ቤት አቅራቢያ ነው። ትምህርት ቤቱ በፈረንሳይ ኤምባሲ ስር የሚተዳደር ሲሆን እስከ 160 ሺህ የኢትዮጵያ ብር ድረስ በአመት ይጠይቃል። በዚህ ትምህርት ቤት ሶስት ቋንቋዎች በዋናነት የሚነገሩ ሲሆን እንግሊዘኛ፣ ፈረንሳይና አማርኛ ናቸው። በአሁኑ ሰዓት በዚህ ትምህርት ቤት ውስጥ በአጠቃላይ 1759 ተማሪዎች ይገኙበታል። የፈረንሳይ መንግስት ለዚህ ትምህርት ቤት በአመት 4 ሚሊዮን ዩሮ የሚያወጣ ሲሆን ይህም ለአንድ ተማሪ ስናሰላው 2500 ዩሮ ማለት ነው። ትምህርት ቤቱ ካፈራቸው ታዋቂ ሰዎች መካከል ሞዴልና ዲዛይነር ሊያ ከበደ፣ የኢትዮጵያ ፕሬዝዳንት ክብር ሳህለ ወርቅ ዘውዴ፣ ሼፍ ዮሐንስ፣ ድምጻዊት ቤቲጂና እንዲሁም በዓለም ላይ ከፍተኛ ተጽዕኖ ፈጣሪ ሴቶች መካከል አንዷ የሆነችው እንግሊዛዊቷ ሄለን ፓንክረስት ተጠቃሽ ናቸው። አራተኛ ካምብሪጅ አካዳሚ ኢትዮጵያ። ከተመሰረተ ቅርብ ጊዜ የሆነው ካምብሪጅ አካዳሚ ኢትዮጵያ በአራተኛ ደረጃ ላይ ተቀምጧል። ይህ ትምህርት ቤት የሚገኘው ሰሚት አካባቢ ሲሆን የትምህርት ቤቱ መስራች ኢትዮጵያዊው ባለሀብት ዶክተር ገመቺስ ደስታ ነው። የአመታዊ ክፍያው ከ206,000 እስከ 276,000 የኢትዮጵያ ብር ሲሆን ትምህርት ቤቱ የካምብሪጅ ዓለም አቀፍ የትምህርት ስነ ስርዓትን ይከተላል። በዚህ ትምህርት ቤት ውስጥ በአንድ የመማሪያ ክፍል ውስጥ 20 ተማሪዎችን የሚያስተምር ሲሆን በአሁኑ ሰዓት 600 የሚጠጉ ተማሪዎችንም እያስተናገደ ይገኛል። ትምህርት ቤቱ ሙሉ ለሙሉ ተገንብቶ ሲያልቅ 3000 የሚጠጉ ተማሪዎችን እንዲይዝ ተደርጎ የተገነባ ያለ ትምህርት ቤት ሲሆን ካምብሪጅ አካዳሚ የተሟሉ ላብራቶሪ፣ የስፖርት ማዘውተሪያ ያሉት ሲሆን በርካታ ባለሀብቶችና የሀገራችን አርቲስቶች ልጆቻቸውን ያስተምሩበታል። ሶስተኛ ቢንግሃም አካዳሚ። ይህ ትምህርት ቤት በኢትዮጵያ ውድ ከሚያስከፍሉ ትምህርት ቤቶች ውስጥ በሶስተኛ ደረጃ ላይ የተቀመጠ ሲሆን በአመት ከ140,000 የኢትዮጵያ ብር እስከ 311,000 የኢትዮጵያ ብር ያስከፍላል። እንዲሁም ለአዲስ ተማሪዎች መመዝገቢያ 115,000 የኢትዮጵያ ብር ሲጠይቁ፣ በዚህም ትምህርት ቤት ለመመዝገብ ገንዘቡን መክፈል ብቻ በቂ አይደለም፣ የውጭ ሀገር ፓስፖርት ወይም የትምህርት ሚኒስቴር ድጋፍ ደብዳቤ ያስፈልጋል። በዚህ ትምህርት ቤት ከሚማሩ ተማሪዎች 90% የሚሆኑት ተማሪዎች የውጭ ዜጋዎች ሲሆኑ 360 የሚጠጉ ተማሪዎች በአጠቃላይ በትምህርት ቤት ውስጥ ይማራሉ። በአንድ ክፍል ውስጥ 25 ተማሪዎች ብቻ ይገኛሉ። በዚህ ትምህርት ቤት ውስጥ ትላልቅ ቤተ መጻሕፍት፣ ጂምናዚየም፣ የተለያዩ ላብራቶሪዎች እንዲሁም የህፃናት መጫወቻ ስፍራዎች የመሳሰሉ ሲገኙበት ኮልፌ አጣና ተራ አካባቢ መገኛውን አድርጓል። ሁለተኛ ሳንፎርድ ኢንተርናሽናል ትምህርት ቤት።
በሀገራችን ከፍተኛ ገንዘብ ከሚያስከፍሉ ትምህርት ቤቶች ውስጥ አንዱ የሆነው ሳንፎርድ ኢንተርናሽናል ትምህርት ቤት ውድ ከሆኑ በሀገራችን ትምህርት ቤቶች ውስጥ በሁለተኛ ደረጃነት ተቀምጧል። ይህ ትምህርት ቤት በውስጡ በዘመናዊ መንገድ የተሰሩ የተማሪ ክፍሎች ሁለት ቤተ መጻሕፍት የስፖርት አዳራሽ ለተለያዩ ነገር የሚውሉ ላብራቶሪዎች በትምህርት ቤት ግቢ ውስጥ ነፃ ዋይፋይ የተማሪዎች ክሊኒክ ካፍቴሪያ የመሳሰሉት ይገኙበታል። በሳንፎርድ ትምህርት ቤት ውስጥ በአንድ ክፍል ውስጥ 20 ተማሪዎች ብቻ ሲያስተምሩ በዚህም ትምህርት ቤት ውስጥ ለመማር ከ561000 የኢትዮጵያ ብር እስከ 889000 የኢትዮጵያ ብር ያስፈልጋል። ለአዲስ ተማሪ መመዝገቢያ ብቻ ደግሞ 146000 ብር ያስፈልጋል። በዚህም ትምህርት ቤት ውስጥ ከ50 በላይ የተለያየ ዜግነት ያላቸው ተማሪዎች በውስጡ ሲኖሩ 60% የሚሸፍኑት ኢትዮጵያውያን ናቸው። ይህ ትምህርት ቤት የሚገኘው ቀበና አካባቢ ሲሆን የእንግሊዝን ዓለም አቀፋዊ ካሪኩለም የሚጠቀም ትምህርት ቤት ነው። አንደኛ ኢንተርናሽናል ኮሚኒቲ ስኩል ኦፍ አዲስ አበባ። በሀገራችን ከሚገኙ ኢንተርናሽናል ትምህርት ቤቶች ውስጥ በቀዳሚነት የሚጠቀሰው ICS የተሰኘው ትምህርት ቤት ነው። እጅግ ውድ ከሚባሉት ትምህርት ቤቶች ውስጥም አንዱ ነው። ታዲያ በዚህ ትምህርት ቤት ለመማር እንደ የክፍል ደረጃው እስከ 1.7 ሚሊዮን የኢትዮጵያ ብር ገደማ ያስፈልጋል። ማለትም በዚህ ትምህርት ቤት ለመማር የሚያስፈልገው የገንዘብ መጠን እንደ የክፍል ደረጃው ከ334000 የኢትዮጵያ ብር እስከ 1,762,617 ብር ማለት ነው። ይህ ትምህርት ቤት የሚገኘው በኦልድ ኤርፖርት አካባቢ ሲሆን የተቋቋመው ደግሞ በ1964 ዓመተ ምህረት ነው። በአሁኑ ሰዓት ከ67 ያላነሰ ዜግነት ያላቸው 1000 ተማሪዎች ያሉት ሲሆን ከሚማሩትም ተማሪዎች 90% በላይ የውጪ ዜጎች ናቸው። ይህ ትምህርት ቤት ፐርሰናላይዝድ ኢዱኬሽን የተሰኘ ካሪኩለም የሚከተል ሲሆን ጥራት ካለው የመማር ማስተማር በተጨማሪ የእያንዳንዱን ተማሪ ልዩ ተሰጥኦ ወይም ታለንቱ ተጠንቶ እንዲከታተሉና እንዲያዳብሩ እገዛ ይደረግላቸዋል። በድሮ አየር መንገድ አካባቢ መገኛውን ያደረገው ይህ ትምህርት ቤት የሚመራው በአሜሪካ ካሪኩለም ሲሆን ተማሪዎቹ ከ12ኛ ክፍልን ሲጨርሱ የአሜሪካ ዲፕሎማ የሚያገኙ ይሆናል። ትምህርት ቤቱ ከበርካታ ስቴዲየሞች በጥራት የማይተናነስ ጥራቱን የጠበቀ ትልቅ የእግር ኳስ ሜዳና የመሮጫ ትራክ ግዙፍ የባስኬትቦል ሜዳና የቴኒስ ሜዳዎችም እንዲሁም ቅንጡ ጂምናዚየሞችን አካቶ የያዘ ትምህርት ቤት ነው። የላሚቷ ቤተሰቦች፣ የዛሬው የላሚቷ የመዝናኛ ቪዲዮ ይህን ይመስል ነበር። ሌላም አዝናኝ ቪዲዮ ስንለቅ እንዲደርሱ ሰብስክራይብ ያድርጉ።